የእስራኤሉ ጀነራል ስንብት አሜሪካ በእስራኤል ላይ ማዕቀብ The Biden administration is later to impose sanctions against the IDF's Netza Yehuda battalion. ኢሚሹ ኾሸብ ሹዩኻላ ቲል ሳንክሲዮት ለኺዳ በጻል በየቀኑ አዳዲስ ክስተቶች ከመሰሙበት ከመካከለኛው ምስራቅ ያልተጠበቁ መረጃዎች እየወጡ ይገኛሉ። የእስራኤል ዋና የደህንነት ወይም የስለላ ባለሙያ ካላፊነታቸው በፍቃደኝነት እንደተነሱ ለማወቅ ተችሏል። እኚህ ባለስልጣን ሐማስ ጥቃት ባደረሰ ሰዓት ቀድሞ ባለመከላከላቸው ወይም ቀድሞ መረጃውን ማግኘት ባለመቻላቸው ጸጸት ውስጥ እንደገቡ አምኖ ተናግረዋል። የእስራኤላውያን ደህንነት መጠበቅ ባለመቻሌ ዳር ድንበሯን ባለማስከበር እጅግ ሐዘን ይሰማኛል ያሉት ሜጀር ጀነራሉ የሐማስን ጥቃት ቀድመን ባለማወቃችን ድክመቱና ስህተቱ ከኛ ጋር ነው ሲሉም ኃላፊነት ወስደው ተናግረዋል። ሜጀር ጀነራሉ የእስራኤል ወታደራዊ ደህንነት ኃላፊ ሲሆኑ ስማቸውም አሮን ሃሊቫ ይባላሉ። እኚህ ሜጀር ጀነራል ስልጣናቸውን የለቀቁት በሐማስ ድንገተኛ ጥቃት ምክንያት እንደሆነ ቢቢሲ በዘገባው ገልጿል። አልጀዚራ በዘገባው ደግሞ የእስራኤሉ ጀነራል የሐማስና የኢራንን ጥቃት ቀድሞ ማስቀረት ባለመቻላቸው ከስልጣናቸው ተነሱ ሲሉ ኔታውን ገልጾታል። ሜጀር ጀነራል አሮን ሃሊቫ እስራኤል አስቸጋሪ ጊዜ በመታሳለፍበት በዚህ አስከፊ ሰዓት ስልጣናቸውን መልቀቃቸው አግባብ አይደለም ሲሉ የእስራኤል ፖለቲከኞች፣ አክቲቪስቶች እንዲሁም ወታደራዊ ባለሙያዎች ተችተዋል። ሐላፊው ለእስራኤል መንግስት ባስገቡት የሥራ መልቀቂያ ደብዳቤ ላይ እኔ መመራ የእስራኤል ደህንነት ይያለ በእስራኤል ዜጋ ላይ ከባድ ጥቃት ደርሷል ካሉ በኋላ ለዚህም እኔ ሙሉ ኃላፊነት ወስዳለሁ ብለዋል። ጀነራሉ ሐሳባቸውን ሲቀጥሉም ያን የሐማስ ድንገተኛ ጥቃት በእድሜ ዘመኔ ሁሉ በሐዘን እያስታወስኩት ኖራለሁ። ሐማስ ጥቃቱን ካደረሰው ጀምሮ ቀንም ለሊትም ሳስበው ነበር። ለዚህም ሙሉ ኃላፊነት ወስዳለሁ ሲሉ በደብዳቤያቸው ላይ አስፍረዋል። እኚህ የእስራኤል ጀነራል ሀገራቸውን ለ38 ዓመታት ያህል ያገለገሉ የስለላ ባለሙያ ናቸው። ሐላፊው በሐማስ ጥቃት ምክንያት ስልጣናቸውን የለቀቁ የመጀመሪያው የእስራኤል ከፍተኛ ባለስልጣን ያደርጋቸዋል። ሐማስ በፈረንጆቹ ጥቅምት 7 በእስራኤል ላይ ባደረሰው ድንገተኛ ጥቃት ከ1200 በላይ እስራኤላውያን የተገደሉ ሲሆን ከ200 በላይ የሚሆኑ የእስራኤል ዜጎችንም አግቶ እስካሁን ድረስ አልለቀቀም። በሌላ በኩል እስራኤል የሐማስን ጥቃት ተከትሎ በወሰደችው ወታደራዊ እርምጃ ወደ 34000 የሚጠጋ ፍልስጤማውያን እንደተገደሉ ቢቢሲ በዘገባው አስታውሷል። ይህ በእንዲህ እያለ በአሁኑ ሰዓት አሜሪካና እስራኤል ያልተጠበቀው ዝግብ በመፍጠር ዓለምን ግራ እያጋቡ ይገኛል። አሜሪካና እስራኤል ጥብቅ የሚባል ወዳጅነት ያላቸው ሀገራት ናቸው። የሁለቱ ሀገራት ወዳጅነትና ፍቅር በቀላሉ የማይበጠስ በመከባበርና በጋራ ጥቅም ላይ ተመሰረተ የሁለትዮሽ ግንኙነት ያላቸው ሉዓላዊ ሀገራት እንደሆኑ ዓለም ያወቀው ጉዳይ ነው። ይሁን እንጂ በሁለቱ ወዳጅ ሀገራት መካከል ንፋስ ሊያስገባ የሚችል ነገር ከወደ አሜሪካ እየተሰማ ይገኛል። እስራኤልም ትንሽ ነገር ፍቅራችንና ወዳጅነታችንን ሊያሻክረው አይገባም እያለች አሜሪካን ቀድማ እየተማጸነች ይገኛል። በዚህ በሁለት ቀናት ውስጥ አሜሪካ በእስራኤል ላይ ወታደራዊ ማዕቀብ ለመጣል እያሰበች ነው የሚል መረጃ ከምዕራባውያን ሚዲያዎች በስፋት እየተሰማ ይገኛል። ይህን ተከትሎ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ የአሜሪካን አቋም እንደማይቀበሉት እየገለጹ ይገኛል። ኔታንያሁ ማዕቀቡ በእስራኤል ላይ እንዳይጣል የቻሉትን ሁሉ አድርገው እስከ መጨረሻው ድረስ ሊፋለሙ እንደሚችሉ አሳውቀዋል። የእስራኤል መንግስት ክፉኛ ያናደደው ነገር አሜሪካ በእስራኤል መከላከያ አንድ ክንፍ ላይ ማዕቀብ ለመጣል እንዳሰበች መሰማቱን ተከትሎ ነው። አሜሪካ በእስራኤል የመከላከያ ክንፍ ላይ ማዕቀብ ጥላለሁ ብላ ምርመራ ከመጀመሯ በፊት የአሜሪካ ፕሬዝዳንት የእስራኤልን አቋም ሲተቹ እንደነበር እናስታውሳለን። ባይደን ከወራት በፊት ከአንድ ታዋቂ የአሜሪካ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ላይ የእስራኤሉን ጠቅላይ ሚኒስትር ኔታንያሁን ተችተው ነበር። ባይደን እስራኤል በሐማስ ላይ የምታደርገውን ወታደራዊ ዘመቻ እንደሚደግፉ ከገለጹ በኋላ በንጹሐን ዜጎች ላይ የሚደርሰውን ግድያ እንደሚቃወሙ ተናግረዋል። በንጹሐን ዜጎች ግድያ ዙሪያ በአሜሪካ መንግስትና በእስራኤል መንግስት መካከል አለመግባባት እንዳለ ጠቁመዋል። ባይደን እርዳታ የሚሹ ፍልስጤማውያን ዜጎች እርዳታ እንዳያገኙ ክልከላና መስተጓጎል ይደርስባቸዋል ሲሉም የኔታንያሁን መንግስት ተችተዋል። የአሜሪካው ፕሬዝዳንት ባይደን እስራኤል ቀይ መስመር ልታሰምርባቸው ከሚገባው ውስጥ የራፋን ግዛት መውረር የለባትም ሲሉ ተናግረው ነበር። የእስራኤሉ መሪ የጋዛውን ጦርነት እየመሩበት ያለው መንገድ እስራኤልን ከመጥቀም ይልቅ ፍጹም የሚጎዳ ነው ሲሉም የአሜሪካው ፕሬዝዳንት ተናግረው ነበር። ከአሜሪካው ፕሬዝዳንት ትችት በተጨማሪ የዓለም ምግብ ፕሮግራም በእስራኤል መንግስት ላይ ክስና ወቀሳ ሲያቀርብ እንደነበር እናስታውሳለን። የዓለም የምግብ ፕሮግራም ካቀረባቸው ክሶች መካከል የእርዳታ የጫኑ ከባባድ ተሽከርካሪዎች ወደ ጋዛ እንዳይገቡ በእስራኤል መንግስት በኩል ክልከላ ደርሶብናል የሚል ነው። የዓለም ምግብ ፕሮግራም ከወራቶች በፊት ባወጣው መግለጫው ምግብ የጫኑ ከ10 በላይ ከባድ ተሽከርካሪዎችን ወደ ጋዛ ቢልክም የእስራኤል ወታደሮች እርዳታ ወደ ሰሜናዊ ጋዛ እንዳይደርስ ክልከላ አድርገዋል ሲል ወቅሶ ነበር። ምግብ የጫኑት እነዚህ ከባድ ተሽከርካሪዎች በፍተሻ ጣቢያ ከ3 ሰዓት በላይ ቆዩ ቢሆንም ማለፍ ሳይችሉ ተመልሰዋል እንደ ዓለም ምግብ ፕሮግራም ሪፖርት። የዓለም ምግብ ፕሮግራም በመግለጫው የእርዳታውን እህል ያስቆሙት ወታደሮች ከ200 ቶን በላይ ምግብ ዘርፈውብኛል ሲልም ተጨማሪ ክስ አቅርቦ ነበር። ከዚህ ከዓለም ምግብ ፕሮግራም ክስ በተጨማሪ አሜሪካዊ ዜግነት ያለው የፍልስጤም ተወላጅ በእስራኤል ወታደሮች ተይዞ ከቀናት በኋላ መሞቱ አሜሪካን ያስቆጣ ነበር። በሰዓቱ የእስራኤል መንግስት ይቅርታ ጠይቆ እንደነበር እናስታውሳለን። ብቻ ከላይ የተጠቀሱት ሪፖርቶች በእስራኤል ወታደራዊ ክንፍ ላይ አሉታዊ ተጽዕኖ እያሳደሩ እንደሆነ እየተገለጸ ይገኛል። አሜሪካም የሰብአዊ ጥሰት እየተፈጸመ ነው፣ ምርመራ ማድረግ አለብኝ እያለች ነው።
አሜሪካ በእስራኤል ወታደራዊ ክንፍ ላይ ማዕቀብ ጥላሉ የሚለውን ማሳሰቢያዋን ከመላኳ በፊት የአሜሪካ ሕዝብ ተወካዮች ምክር ቤት እስራኤልን ከጠላት ለመከላከልና የመከላከያ ኃይሏን እንድታጠናክር 26 ቢሊዮን ዶላር ድጋፍ እንዳጸደቁ ተሰምቷል። አሜሪካ ለእስራኤል መከላከያ ማጠናከሪያ 26 ቢሊዮን ዶላር በጀተች የሚለውን ዜና በሰማን በሁለተኛው ቀን የማዕቀብ ዜና መሰማቱ ብዙዎችን ያስገረመ ክስተት ሆኗል። በሚቀጥሉት 3 ቀናት ውስጥ አሜሪካ ማዕቀቡን ልታስታውቅ እንደምትችል ቢቢሲ ዘግቧል። የአሜሪካው ሲኤንኤን ስለ ማዕቀቡ ምን ሲል ዘገበ? እንደ ሲኤንኤን ዘገባ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና ሚኒስትራቸው የአሜሪካን ማዕቀብ በጽኑ እንደሚያወግዙ ገልጸዋል። የእስራኤል መከላከያ ሚኒስትር አሜሪካን ቀድሞ ከተቃወሙት ውስጥ አንዱ ናቸው። ሲኤንኤን በዘገባው አሜሪካ በእስራኤል መከላከያ ክንፍ ላይ ማዕቀብ ለመጣል ያሰበችበትን ምክንያት በዝርዝር አስረድቷል። ሲኤንኤን እስራኤል በኃይል በተቆጣጠረችው በዌስት ባንክ በፍልስጤማውያን ላይ ሰብአዊ ጥሰት ፈጽማለች የሚል እምነት አሜሪካ እንዳላት ገልጿል። ኔታንያሁ በኤክስ ወይም በቀድሞ ትዊተር ገጻቸው ላይ በእስራኤል መከላከያ ሰራዊት አይዲኤፍ ላይ ማዕቀብ ሊጣል አይገባም ሲሉ ተናግረዋል። ጠቅላይ ሚኒስትሩ ከቅርብ ጊዜ ወዲህ በእስራኤል ሕዝብ ላይ ማዕቀብ እንዳይጣል ከአሜሪካ ቀደምት ባለስልጣናት ጋር ምክክር እያደረግኩ ነው ብለዋል። የማዕቀብ ሪፖርት ከሂውማን ራይትስ ዎች የመጣ ሲሆን ሂውማን ራይትስ ዎች ሮብ ዕለት ባወጣው መግለጫው ከ2006 ወዲህ እስራኤል በኃይል በያዘችው በዌስት ባንክ በርካታ የሰብአዊ መብት ጥሰት እንዳለ ባወጣው ሪፖርት ላይ ገልጿል። ሂውማን ራይትስ ዎች በ2023 በዌስት ባንክ ባሉ ፍልስጤማውያን ላይ የሚያደርሰው የሰብአዊ ጥሰት በአሳሳቢ ሁኔታ እየጨመረ እንደመጣ ገልጿል። የእስራኤል ወታደሮች ወይም ሰፋሪዎች ከጥቅም 7 የሐማስ ጥቃት በኋላ በትንሹ 483 ፍልስጤማውያንን በዌስት ባንክ ገለዋል ያለው ሲኤንኤን ይህ አሃዝ የፍልስጤም የጤና ሚኒስትር እንደሆነ ሲኤንኤን በዘገባው ጨምሮ ገልጿል። ናታን ይሁዳ ባታሊዮን ከእስራኤል መከላከያ ሰራዊት ሊለይ አይችልም። ለወታደራዊ ህግ ተገዢ ነው። ዓለም አቀፍ ህግጋትን አክብሮ ወታደራዊ ተልእኮን የሚፈጽም ነው። ይህን ያሉት የእስራኤል የጦር ካቢኔ አባል የሆኑት ቤኒ ጋንት ናቸው። እኚህ ባለስልጣን የእስራኤል የጦር ካቢኔ አባል እስራኤል ጠንካራ ነጻ የሆነ ፍትህ ስርዓት እንዳላትም ጨምረው ተናግረዋል። እስራኤል ለህልውናዋ እየታገለች ባለችበት በዚህ ሰዓት የአሜሪካ ማዕቀብ በእስራኤል መከላከያ ሰራዊት ላይ መሆኑ ሙሉ በሙሉ እብደት ነው። ይህን ያሉት ደግሞ የእስራኤል የገንዘብ ሚኒስትሩ ቤዛለል ስሞትሪች ናቸው። ናታን ይሁዳ የተባለው የእስራኤል ወታደራዊ ክንፍ አክራሪ አይሁድ ኦርቶዶክስ ሃይማኖተኛ እንደሆነ የገለጸው ሲኤንኤን ስብስቡ የወንዶች ብቻ እንደሆነም ጨምሮ ገልጿል። በሌላ በኩል የእስራኤል መከላከያ ሚኒስትሩ ጋላት ባወጡት መግለጫ አንድን ክፍል ለመተቸት የሚደረግ ማንኛውም ሙከራ በጦሩ ተግባር ላይ ትልቅ ጥላ ያጠላል፣ ይህ ለአጋርና ወዳጅ ሀገራት ትክክለኛው መንገድ አይደለም ብለዋል። አክሲዮስ ቅዳሜ ዕለት ጉዳዩን የሚያውቁ 3 የአሜሪካ ምንጮችን ጠቅሶ እንደዘገበው ከሆነ ብሊንከን በቀናት ውስጥ በኔታንያሁ ላይ ስለሚጣሉ እርምጃዎች ወይም ማዕቀቦች ያሳውቃሉ ተብሎ ይጠበቃል ያለው ደግሞ ቢቢሲ ነው። ባለፈው ሳምንት የአሜሪካ መንግስት ዋና ጸሐፊ አንቶኒ ብሊንከን አሜሪካ ለአንድ የእስራኤል ወታደራዊ ክንፍ የገንዘብ ድጋፍ ለማቋረጥ በማጤን ላይ እንዳለች ተናግረው ነበር። ብሊንከን በእስራኤል ወታደራዊ ክንፍ ላይ ማዕቀብ ሊጣል እንደሚችል ፍንጭ ይስጡን እንጂ ናታን ይሁዳ ባታሊዮን የሚለውን ስም ከማንሳት ተቆጥበዋል። ብሊንከን በእስራኤል ወታደራዊ ክንፍ ላይ ማዕቀብ ለመጣል ጊዜ እንደሚፈጅ ተናግረዋል። የሚወጡትን የሰብአዊ መብት ጥሰቶችን መገምገምና መተንተን ያስፈልጋል ሲሉም ተናግረዋል። አሜሪካ በእስራኤል ላይ ጨክና ማዕቀብ ትጥላለች ወይስ ማዕቀቡን ይቅር ብላ ትተዋለች የሚለው ጉዳይ የዓለምን ትኩረት የሳበ ሆኗል። አሜሪካ በእስራኤል ላይ ማዕቀብ ከጣለች በእስራኤል ላይ የተጣለ የመጀመሪያ ወታደራዊ ማዕቀብ ይሆናል። የአይሁድ ዘር አለኝ የሚሉት የአሜሪካው ከፍተኛ ባለስልጣን ብሊንከን እውነታዎችን መመርመር ያስፈልጋል፣ ማዕቀብ ለመጣልም ጊዜ ይፈጃል እያሉ ነው። በሌላ በኩል ሌሎች የአሜሪካ ባለስልጣናት ማዕቀቡን በቅርብ ጊዜ አሜሪካ ታሳውቃለች እያሉ ነው። አሜሪካ ምድራ ማዕቀቡን ከጣለች የእስራኤል ምላሽ ምን ይሆናል? ብዙዎች በጉጉት የሚጠብቁት ጉዳይ ሆኗል። ሰላም ለመካከለኛው ምስራቅ ይሁን። ቸርን ሰንብት።